አለፈኝ ቅድስት አርሴማ ሰማዕቷ በሶስት ቀን ምራልኝ ይኸው እማ እንደኛኛ የምንበላውን እየተመገበች ትኖራለች። አሁን ተመርምሬ ነጌቲቭ ነኝ። ከበሽታው ነፃ ወጥቻለሁኝ። እግዚአብሔር ክብር ምስጋና ይግባው። የሚመጣው ህዝብ ብዙ ስለሆነ ለሰው ደህንነት መንገዱ የተስተካከለ አይደለም። ወደ ገዳሙ መግቢያ ያለው መንገድ 1 ኪሎ ሜትር ያህላል። እንደገና ደግሞ መኪናዎች የሚቆሙት ሳር ላይ ነው። በሀገር አሜሪካ ጥበብን እንደ ዘመኑ በመጠቀም አገልግሎቱን ለማፋጠን ይጠቀምበታል። በገዳም ውስጥ የሚሰጠው አገልግሎት ደግሞ ምንድን ነው? ሁልጊዜ በየቀኑ ከአንድ እስከ ሰባት ራሱን የቻለ ጸሎት አለ። ከአንድ እስከ ሰባት የሚታየው ይሄ መንገድ እንዳለ ፕሮፖርቲው የምታየው አረንጓዴ የለበሰው ሁሉ የገዳሙ መሬት ነው። ዋናው ከዚህ ከምታየው ጫካ ቀጥሎ እነዛ ቤቶቹ ባሉበት ውስጥ ነው የዋናው ሀይዌው ያለ። ሞቶ ይህን ያህል ቀን ቀርቷቸዋል፣ በካንሰር ተይዛቸዋል ተብለው የመጡ ሰዎች ድነው ሐኪሞቹ እስኪደነቁ እንደዚህ አይነት ታምር አላየንም እስኪሉ ድረስ ምስክርነት የሚሰጡ ሰዎች እያየ ነው። ልጆቻችን በጣም በተለያየ ሱስ ተጠምደዋል። በተለይ የኢትዮጵያ ልጆች እናቶቻችን ሁላችን የምናውቀዋለን። በጣም በጣም በሚገርም ሁኔታ ወጣቶች አሜሪካ ካላችሁ ዶ አርሴማ ብለህ አንተ እንኳን የምትልካቸው ሰዎች አሉ። በጣም ገዳም መኖሩን ማቁ አርሴማ ገዳም፣ ምክንያቱም እዚህ ነው ብንላቸው ማምጣት ማይሆንላቸው። አሜሪካውያን፣ ኢትዮጵያውያን፣ ትውልደ ኢትዮጵያውያን የሆኑ አሜሪካውያን ልጆቻችንን ብቻ ሳይሆን ነጮች ሁሉ ሄደው ሰው የሚይዙበት የሚፈወሱበት የነፍስ ጥያቄ የሚመለስበት ገንዘብና ሀብት እንደልብ ኖሮ ሰላምና ጤና የሌለባት ምድር ቅድስት አርሴማ ስትባርከው መንፈስ ቅዱስ ሲጎበኘው አቡነ ኪሮስ በጸሎት ሲረዱ ትልቅ የሆነ 53ቱም ስቴት መኖር አለበት። የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን የፈውስ ሐኪም ቤት ሆና ብናያት ለእኛ እዚህ ራሱ ሌላ አለኛ እንደዛ። አሁን አርሴማ ገዳም ላይ መጥቶ እያጓራ ዛር የሚለቀው አጋንንት የሚለቀውን እየቀረጽን ደግሞ ወደ ሚዲያ ብንለቀው ኖሮ አሁን ከሚመጣው ህዝብ 3-4 እጥፍ ሆኖ እንደገና ሌላ ፈተና ውስጥ እንገባ ነበር። ጊዜ የለሽም በቃሽ ብላኛለች። ደምተዋ ግን ይኸው አንድ ወር ቆይቻለሁ። አሁን ደግሞ ጸበሏን ጸል ይዘው ትሰማሻለች፣ እሷ ትመሰክሪያለች፣ ትድኛለሽ አለ። ልትሞቱ ይህን ያህል ቀን ቀርቷቸዋል፣ በካንሰር ተይዛቸዋል ተብለው የመጡ ሰዎች ድነው ሐኪሞቹ እስኪደነቁ እንደዚህ አይነት ታምር አላየንም እስኪሉ ድረስ ምስክርነት የሚሰጡ ሰዎች እያየ ታመምኩኝና ሆስፒታል ገባሁኝ። ሆስፒታል በገባው ሰዓት ሁልጊዜ ይጠራታለሁ እሷን እና ሰርጀሪ ከመሆኔ በፊት ሆስፒታል ነው ያየኋት እየመጣች እንደዚህ እንደተኛው እና ወስኜ አሀ ልታድነኝ አይደለ የመጣችው ሰርጀሪማ አልሆንም ብዬ ወሰንኩኝ። በመጨረሻ የሆነ መድኃኒት ትንሽ ነገር ወስጄ በቀጠሮ ሲሄድ የተባለው ነገር ጠፍቷል። እግዚአብሔር ይመስገን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዓለም ላይ አውቀናል፣ ጠንቅቀናል፣ ሰልጥነናል ያሉ ሁሉ በስልጣኔ ማማ ላይ የደረሱ እግዚአብሔር የለም የሚል ድምዳሜ ላይ ደርሰው በተለያየ መንፈሳዊና ማህበራዊ ቀውስ ውስጥ ባሉበት ሰዓት በሀገር አሜሪካ ለብዙዎች መጽናኛ የሆነ ገዳም ተገደመ። አሜን። በመላው ዓለም የምትገኙ የእግዚአብሔር ሰዎች የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የዘወትር ተከታታዮቻችን የቋንቋ አይነሽ ሚዲያ ቤተሰቦች በእያላችሁበት ሰላምታችን ይድረስ እያል ወደ ዛሬው መርሃ ግብር እንሄዳለን። የምዕራፈ ቅዱሳን ቅድስት አርሴማ ገዳምና ጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያን አሁን ላይ አገልግሎቱን እንዲያቆም ከሀገሬው መንግስት ትእዛዝ ተሰጥቷል። ገዳሙ ለምን ይዘጋል? መላከመዊ ተስፋዬ መቆያ በሰሜን አሜሪካ ዋሽንግተን ዲሲ እና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በምትገኘዋ ምዕራፈ ቅዱሳን ቅድስት አርሴማ ገዳምና ጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያን መስራች ናቸው፣ አስተዳዳሪ ናቸው። እንኳን ደህና መጡ። እንኳን ደህና ቆያችሁ። ለሁለተኛ ጊዜ በቋንቋ አይነሽ ሚዲያ ተገናኘን። እዚህ ከመገናኘታችን በፊት ጋዜጣዊ መግለጫ ላይ ተገናኝተን ነበረ። ትንሽ በጣም አንገብጋቢ ጉዳይ፣ ሰዎች ሊሰሙት የሚፈለግበት በተለይ ደግሞ ኦርቶዶክሳውያን ሊሰሙት የሚገባ ትልቅ ጉዳይ ነው ይዘው የመጡትና እስኪ መጀመሪያ ጋዜጣዊ መግለጫ ላይ የነበርን ጊዜ
የቀረቡ እንግዶች አሉ፣ የቀረበ ነገር አለ፣ እሱን አይተን እንመለስና ከዛ ሰፋ አድርገን እንወያያለን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት በካሎር ካውንቲ በማንቸስተር ከተማ የጽራሐ ጽዮን መንፈስ ቅዱስ ቤተክርስቲያንና ምራፈ ቅዱሳን ቅድስት አርሴማ አንድነት ገዳም የተሰጠ ጋዜጣዊ መግለጫ። ወዛ ያው እግዚአብሔር ሰጥቶናል። ስጦታውነቱ የእግዚአብሔር ነው። ሰው ክንያት ነው እንደተነገረው። ይህንን ቦታ የተፈለገው ነገር ማድረስ የሀገሩ ግዴታ ነው። ነገር አለ ይበላል ግን የማናቀው ነገር አለ። ምን እንደሚያስጨንቀን አናቀኝ። ስለዚህ ያንን ጭንቀት ሄደን እንመለሳለን። በእግዚአብሔር ቤት ሁለተኛ ልጆቻችን በጣም በተለያየ ሱስ ተጠምደዋል። በተለይ የኢትዮጵያ ልጆች እናቶቻችን ሁላችን እናውቀዋለን። በጣም በጣም በሚገርም ሁኔታ ወጣቶች እየተበላሹ እና በተለያየ ሱስ ማለት ነው። ስለዚህ እንዲህ አይነት ቦታዎች ከተዘጉ በጣም በጣም ከባድ ነው ለዚህ ሀገር። በጣም ምንጽናናበት ልጆቻችን ወስደን ጸበል የምናስጠምቅበት ወደ አእምሯቸው ወደ ራሳቸው የምንመልሳቸው በእንደዚህ አይነት ገዳም ነው እና እዛ የምናስቀምጠው ነገር ትልቅ ታሪክ ነው፣ ትልቅ ነገር ነው የምንተክለው እና ይሄ ደግሞ የመላው የኢትዮጵያ ሕዝብ ቅርስና ምልክት ሆኖ የሚቀመጥ ነው። በአሜሪካን ሀገር ይህን ያክል በአንድ ቤተክርስቲያን ውስጥ ተቤቶ አገልግሎት ያገኛሉ የሚለው በጣም አጠያቂ ነገር ስለሆነ እና በብዙ ስቴቶች ተንቀሳቅሼ ባየሁበት አካባቢ እንደዚህ አይነት ነገር ስላላየሁኝ ለእኔ በጣም ደንቆኛል። በአሜሪካን ሀገር በአብዛኛው ሰው በደስታ የሚኖር የሚመስለን እዚህ ኢትዮጵያ ውስጥ ያለን የዋዎች ነው። ነገር ግን በብዙ መልኩ ሰው የተቸገረ ስለሆነ መጽናኛ ይፈልጋል። ኢትዮጵያውያን፣ ኤርትራውያን አልፎ ተርፎ ነጭ አሜሪካውያን ቢሆኑ በቦታው ላይ ቅድም በቪዲዮ እንዳይ እየተገኙ ፈውስ ያገኛሉ፣ ይጽናናሉ። ገዳምን መመስረት መቻል ትልቅነት ነው እና ይሄን እነሱ የጀመሩትን እኛ ማስፈጸም ግዴታ ስላለብን ልንሰራ ይገባናል። በሌላ መልኩ እጅግ በጣም ደስ ያለኝ ጳራክሊቶስ ነው። መንፈስ ቅዱስ ቤተክርስቲያን ኢትዮጵያ ውስጥ የለም፣ ወደ ማህደሮ ኤርትራ ድንበር አካባቢ ነው ያለው። እዚህ ጎላ ሚካኤል በፊት ጳራክሊቶስ ቤተክርስቲያን ነበር። የቅዱስ ሚካኤል ታምሩ ስለ ጎላ ነው ጎላ ሚካኤል የሆነውና እግዚአብሔር አብ አለ፣ እግዚአብሔር ወልድ አለ፣ እግዚአብሔር መንፈስ ቅዱስ ቤተክርስቲያን ብዙ አይታይም። መዝሙርም ብዙ በዚህ በኩል አይዘመርም። ከሶስቱ አካል አንዱ የሆነውና ይሄ እዛ መሆኑ በራሱ ለኔ እጅግ በጣም ውስጤን አስደስቶታል። እንደሚታወቀው ቤተክርስቲያን በተለያየ መንገድ ለተለያየ አገልግሎት ልጆቿን ትጠራለች። ሰማዕቷ ቅድስት አርሴማን ሰማዕት ሆና እንድታገለግላት ለእኛም በረከቷ እንድደርስ ሌሎቹም ቅዱሳን እጃቸውን የሰጡአሉ፣ አይናቸውን የሰጡአሉ፣ እግራቸውን የሰጡአሉ፣ ህይወታቸውን የሰጡአሉ። ከዛ ደግሞ ሲቀጥል እንግዲህ እግዚአብሔር የፈቀደላቸው ቤተክርስቲያን እንዲሰሩ ገዳምን እንዲገዱ ወይም ጥሪ ታደርጋለች። መነመላክ መዊ ተስፋዬ ቀሲስ ተስፋዬ የቀረበው ይህንን ስራ እንዲሰሩ ነው፣ ትልቁን ስራ እንዲሰሩ። በዚህ ደረጃ በከፍተኛ ሁኔታ ውጤት እያመጣ ያለ ገዳም አሁን ገዳሙ ትልቅ ቤተክርስቲያን ሰፊ ያስፈልገዋል። ፓርኪንግ ሎት በጣም ሰፊ ያስፈልገዋል። ህዝብ በጣም እየመጣ ስለሆነ አካባቢው ላይ ተጨናንቋል ተብለን የተጠራ ትልቅ የምስራች ስለሆነ መላው ዓለም ደስ ባለ ሁኔታ የሚሰራ መቅደስ ሳይሆን ተሰርቶ ያለቀ መቅደስ ብዙ አባቶቻችን እየሄዱ የባረኩበት ፈውስ በየቀኑ የሚታይበት ዜና የሚሰማበት ስለሆነ በዚህ ነገር ላይ መገኘት መታደም ታሪካዊነት ብቻ ሳይሆን እድለኛነት ስለሆነ የዓለም ህዝብ ሁሉ ኢትዮጵያውያንና ኤርትራውያን በተለይ የልባቸው ማረፊያ ስለሆነ እንዲገኙበት አደራ ላለው። እሺ ተመልሰናል። እንግዲህ እንዳያችሁት ከብፁዓን ሊቃነ ጳጳሳት ጀምሮ ታላላቅ የቤተክርስቲያን አገልጋዮች፣ የመምሪያ ኃላፊዎች፣ የምንወዳቸው የምናከብራቸው ዘማሪያን፣ ሰባኪያን አሁን በተጠቀሰው ቦታ ላይ ያለውን ምስክርነት ሰምታችኋል። ከዛ በተረፈ ደግሞ በዚህ ቦታ ላይ አሁን እንደሰማችሁት የሆነ የተከሰተ አንገብጋቢ ጉዳይ የተፈጠረ ነገር አለ። የቦታው መስራች የደብሩ ወይም ደግሞ የገዳሙና የቤተክርስቲያኑ መስራችና አስተዳዳሪ ክቡር መላከማዊ ተስፋዬ መቆያ አጠር አድርገው ምንድን ነው በዚህ በምዕራፈ ቅዱሳን ገዳምና በጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያን ከአምስት ዓመት እንግዲህ ባልተናነሰ በጣም ሰፊ ነገር እያየን ነው፣ ግን ምንድን ነው የተነሳው ያለው ጉዳይ እስኪ ቢያስረዱን። እሺ ሉሌ፣ መጀመሪያ በዚህ በቋንቋ አይነሽ ሚዲያ ለሁለተኛ ጊዜ ተገኝቼ ኢንተርቪው እንዳደርግ ቀጥሎ ደግሞ የገዳሙን ችግር በጋዜጣዊ መግለጫም ላይ ተገኝተህ ላይቭ በማስተላለፍ ችግሩንም በመረዳትህ
ይሄ ጉዳይ ደግሞ በቋንቋ አይንሽ ሚዲያ እንደገና ትኩረት ተሰጥቶት ወደ ህዝብ እንዲደርስ በሚል ይሄንን እድል ለኔም ለጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና ለመራፈ ቅዱሳን ቅድስት አርሴማ ገዳምም እድሉን ስለሰጠን ወይም ደግሞ የተቋም ስለሰጠን በእግዚአብሔር ስም በገዳሙ ስም ምስጋና አቀርባለሁ። አሜን። ወደ ተጠየቁት ጥያቄ ሲሄድ ከዚህ በፊት በዚህ ስቱዲዮ ተገኝቼ ገዳሙን አመሰራረት በሰፊው ተነጋግረናል። ያ ገዳም ሲመሰረት በአሜሪካን ሀገር መንፈሳዊውም ይሁን ማህበራዊ ቀውስ አለበት። ብዙ ሰው ከዚህ ሄዶ አሜሪካ የሚኖር በውጭ ዓለም የሚኖር ሰው በሀገር ቤት እንዳሉት ሰዎች ሳቤ ደልቶ ተሟልቶለት ሁሉ ነገር ተሳክቶለት እንደሚኖር ተደርጎ ነው የሚታሰበው። አሉ ተሳክቶላቸው ደልቷቸው የሚኖሩ ግን በማጆሪቲው አብዛኛውን ሰው ስንመለከት በብዙ መንፈሳዊና ማህበራዊ ቀውስ ውስጥ ነው ያለውና አብያተ ክርስቲያናት አሉ፣ አድባራት ሰፍተዋል፣ መንፈሳዊ አገልግሎት አለ። ነገር ግን ሰው ሄዶ ለሶስት ቀን ለሰባት ቀን በጽሞና በአርምሞ በጾም በጸሎት የሚቆይበት ችግሩ ለእግዚአብሔር የሚነግርበት የታመመ የመንፈስ ጭንቀት ያለበት በሕክምና መፍትሄ ያጣ ሰው ደግሞ ጸበል ተጠምቆ የሚፈወስበት ገዳም የለም በአሜሪካን ሀገር። እና 80% ሰው ደግሞ ከውጭ ወደ ሀገር ቤት አይመጣም። ግማሾቹ የወረቀት ችግር አለባቸው፣ ከገቡበት ሀገር መውጣት አይችሉም። ወረቀት ደግሞ ያላቸውም ሰዎች ኑሮ ከባድ ስለሆነ እዛ ያለውን ኑሮ አሟልቶ እንደገና ቤተሰብን ረድቶ ተመልሶ ደግሞ እዚህ መጥቶ ለመሄድ አስቸጋሪ ነውና የሚያርፍበት ራሱ የሚያረጋጋበት ስፍራ ስለሚያስፈልግ እግዚአብሔር መንፈስ ቅዱስ አሳስበውን በአባቶቻችን ጸሎት በቅን ምእመናን እርዳታና እንደገና ደግሞ ሙሉ ህይወታቸውን በመስጠት ኑሯቸውን ትዳራቸውን በድለው ደግሞ ገዳሙን በሚያገለግሉ ቅን ምእመናን ገዳሙ ተመስርቶ 5 ዓመት አገልግሎት እየሰጠ ቆይቷል። በዚች ሀገር ውስጥ ለሚገኙ ኢትዮጵያውያን ብቻም አይደል፣ ለሌላ ሀገር ዜጎች ትልቅ የምስራች ነበር። ይህች ቤተ ክርስቲያን ስንቶች ተጽናኑባት? ይህች ቤተ ክርስቲያን ስንቶቹ ተሸሸጉባት? ስንቶች አለቀሱባት? ስንቶች እንባቸው ታበሱባት? ስንቶች ተፈወሱባት? ስንቶች የልባቸው ልክ እንደ ሀገራቸው አወኩባት? ተባረኩባት? ተቀደሱባት? ዘመሩባት? በሀገር አሜሪካ ከካሊፎርኒያ ነው የመጣሁት። ታምሜ ነበረ። ለእሷ የተሰራም አይሰራም፣ ለሁሉ ሰው የተሰጠ መድኃኒት፣ ለእሷ ያልሰራ መድኃኒት እንግዲህ አንቺ የጽፈውን ተኪላት ብዬ ማሩን ጠበሩን ተዚቦ ስጄ በየንቅላሹ ስላት በአመቱ የቅድስት አርሴማ ሴት ልጅ ወለደች። ስሟንም አርሴማ በሽታው ካንሰር ነው ተብሎ ጨረር ተጠቀምኩና ከሶስት ጊዜ በኋላ ማለት ነው ወረቀቱን ይዤ እዚህ መጣሁ። ጸበል መጠመቅ ጀመርኩ። በቃ ዳንኩኝ። ሂጄ ውጤት እንደገና ኤምአርአይ ስነሳ የለም ተባልኩኝ። ይኸው 2 ዓመት አለፈኝ። ቅድስት አርሴማ ሰማዕቷ በ3 ቀን ምራልኝ። ይኸው ቆማ እንደኛ እኛ የምንበላውን እየተመገበች ትኖራለች። አሁን ተመርምሬ ኔጌቲቭ ነኝ፣ ከበሽታው ነፃ ወጥቻለሁኝ። እግዚአብሔር ክብር ምስጋና ይግባው። ታመምኩኝና ሆስፒታል ገባሁኝ። በሆስፒታል በገባው ሰዓት ሁልጊዜ እጠራታለሁ እሷን እና ሰርጀሪ ከመሆኔ በፊት ሆስፒታል ነው ያየኋት እየመጣች እንደዚህ እንደተኛው እና ወስኜ አሀ ልታድነኝ አይደለ የመጣችው ሰርጀሪማ አልሆንም ብዬ ወሰንኩኝ። በመጨረሻ የሆነ መድኃኒት ትንሽ ነገር ወስጄ በቀጠሮ ሲሄድ የተባለው ነገር ጠፍቷል። እግዚአብሔር ይመስገን። በእርግጥ ሰው በሀገሩም ሆኖ ይታመማል። በሄደበት ቦታ ስጋ ለባሽ እንደመሆኑ በተለያየ ደዌ ይያዛል። ይሄ እንደ ሰውነታችን የሚሰጠን ጸጋ ነው ወይንም የሚሰጠን የስጋ ባህሪ ነው እና እዛ ራሱ ብዙ ህሙማንም በዚህ ቦታ ይፈወሳሉ። የአእምሮ ጭንቀት ያለባቸው፣ የስጋ ደዌ ያለባቸው፣ እንደገና ደግሞ በወሊድ ምክንያት በሰውነታቸው ውስጥ ያለው ጽንስ እንዳልሆነ ነው ይሆን እንዳልሆነ የተቀመጠው ሐኪም በሚላቸው ሰዓት ሄደው እምነቱን ሲቀቡ ጸበሉን ሲጠጡ ያ ጽንስ ተስተካክሎ በሰላም ያለ ኦፕራሲዮን ይወልዳሉ። እኛ ገዳሙን ስናቋቁም ኢትዮጵያ ውስጥ ባለ እሳቤ ነው ተነስተን ገዳሙን ያቋቋም ነው። ምን ማለት ነው? በኢትዮጵያ ውስጥ አንድ ቤተክርስቲያን ለማቋቋም ሲታሰብ ካህናትና ምዕመናን ተመካክረው የሆነ ስፍራ ከመንግስት የሚሆን ከግለሰብ አግኝተው ትንሽ መቃኙ መስርተው በዛች መቃኙ ውስጥ አገልግሎቱ እየተሰጠ እየሰፋ ነው እያደገ ደብሩም ሄደው እና ያን እሳቤ ይዘን ቦታ ነው የገዛ ነው። በትንሽ ስፍራ አገልግሎት ጀመር። ነገር ግን አገልግሎቱን ስንጀምር ቅድም እንደነገርኩ እንደዚ አይነት ስፍራ የሚያስፈልገው ህዝብ አይደለም አሜሪካ 53ቱ እስቴት ይቅርና ከአውሮፓና ከአውስትራሊያ የሚመጣው ሰው ስፍር ቁጥር የለውም። ቦታው በህዝብ እየተጠለቀለቀ ሄደ። መሰረታዊ ነገሮች ሳይሟሉ አገልግሎቱን ጀመርን። በቦታው ላይ የሚደረጉት ገቢረ ታምራት ደግሞ ህዝቡን ስቦ አመጣው። አሁን አርሴማ ገዳም በሰንበት ብትመጣ በበዓል ቀን ብትመጣ ስፍር ቁጥር የሌለው ህዝብ ነው ያለውና መሰረታዊ ነገር ሳይሟላ ነው አገልግሎቱን የጀመርነው። በአሜሪካን ሀገር ደግሞ አገልግሎት ለመስጠት መጀመሪያ ለህዝብ ሁሉ ነገር የተመቻቸ መሰረታዊ ነገሮች ሁሉ የተሟሉ ሆነው ነው አገልግሎት የሚጀምረው። እኛ እንደ ሀገር ቤት ጀመርን፣
ህዝቡን እግዚአብሔር አበዛልን ህዝቡ ሲበዛ ደግሞ በዛ ቦታ ላይ ያለው የመንግስት አካላት የሚመጣው ህዝብ ብዙ ስለሆነ ለሰው ደህንነት መንገዱ የተስተካከለ አይደለም ወደ ገዳሙ መግቢያ ያለው መንገድ 1 ኪሎ ሜትር ያህላል እንደገና ደግሞ መኪናዎች የሚቆሙት ሳር ላይ ነው የመኪና ፓርኪንግ የለም ትልቁ ነገር ደግሞ መሰረታዊ ቤተክርስቲያን አርገን የምንገለገልበት መቃኛው ነው የአሜሪካንን ስታንዳርድ ያልጠበቀ ማሞቂያ የሌለው ማቀዝቀዣ የሌለው ዝም ብሎ የቆመ አዳራሽ ነው እዛ ውስጥ በሙቀት ጊዜ ማቀዝቀዣ የለም በቅዝቃዜ ጊዜ ደግሞ ማሞቂያ የለምና ይሄ ለሰው ጤንነትም አደጋ ስላለው የሚመጣው ህዝብ ብዙ ስለሆነ መንገዱን ፓርኪንጉንና ቤተክርስቲያኑን ሳትሰሩ አገልግሎቱን መስጠት አትችሉም የሚል ገዳሙን ሊያዘጋ የሚችል የማስጠንቀቂያ ደብዳቤ ሰጥተውን ገዳሙ እንዳይዘጋብን ሎየር ቀጥረን አሁን በሎየር ክርክር ላይ ነን ያለነው ብንከራከርም እንዳ ያገሩን ህግ መስፈርት ማሟላት ስላለብን ካላሟላን ስለሚዘጋ ቢያንስ ይሄንን ቦታ ስናቋቁም አንድም ቀን ፈንድሬዚንግ እንደዚህ ወተን አደባባይ ላይ በሚዲያም ገዳም ያቋቋምን ነውና ገንዘብ ስጡን ብለን አንድም ቀን አንተም ይሄንን እስከታውቃለ አንድም ቀን የገንዘብ ስብሰባ የማሰባሰብ ስራ አልሰራንም አሜሪካ ሀገር ላይም ብዙ አብያተ ክርስቲያናት የራት ፕሮግራም ልዩ ልዩ የገቢ ማሰባሰቢያ ፕሮግራሞች አዘጋጅተው ደብራቸውን ያቋቁማሉ እኛ ግን አንድም ቀን የገቢ ማሰባሰቢያ ፕሮግራሞች በሚዲያም ይሁን በአዳራሽ አላዘጋጀንም እዛው ገዳሙ ላይ መጥተው የገዳሙን አገልግሎት ያዩ በተአምራት የዳኑ ቅን የሆኑ ምዕመናን እንዲህ አይነት ነገር ጎሎናል አቅም ያላችሁ ሰዎች ካላችሁ እርዱን ነው ምንለው ኢቭን ገዳሙ ውስጥ እንኳን የሚሰጠው አገልግሎት የትኛውም አገልግሎት ያገልግሎት ክፍያ የሚባል ነገር የለም ሰው 7 ቀንም ቢቆይ 14 ቀንም ቢቆይ ምንም የሚከፍለው ነገር የለም በተክሊል ቢያገባ ፍታት ቢኖር ቁርባን ቢኖር ማንኛውም አገልግሎት ነፃ አገልግሎት ነው ምንሰጠው ነገር ግን አገልግሎቱን የተገለገሉ ሰዎች በአገልግሎቱ በገዳሙ ስርዓት ደስተኞች ስለሆኑ አቀማቸው የፈቀደው ደስ ያላቸውን ሰጥተው ይሄዳሉና በዛ ነው ገዳሙ እንግዲህ 105 ሄክተር መሬት ደርሷል በአራት አመት አራት ፕሮፖርቲ ነው ገዝተን አንድ ያደረግነው ከአራቱ ደግሞ የሁለቱን እዳ ከፍለን ጨርሰናል አሁን ደግሞ የሁለቱ እዳ ነው የሚቀረው የሁለቱን እዳ ከፍለን ወደ ግንባታ እንሄዳለን ባልንበት ሰዓት ነው እነዚህ መሰረታዊ ነገሮች መንገድ ፓርኪንግና ቤተክርስቲያኑ ካልተሰራ አገልግሎቱን መስጠት አትችሉም የሚል በየህንጻው ላይ መጥተው ይሄው እንደምታዩ ወረቀት ለጥፈውብን ሄደዋል እና እንዳይዘጋ እዛ መጥተው የሚጽናኑ የሚድኑ የሚፈወሱ በርካታ ሰዎች ስላሉ አንድ መናገር የምፈልገው ነገር አድማጮችም እንድትረዱ የምፈልገው ነገር በዚህ በአምስት አመት ሂደት ውስጥ ወደ ሚዲያ ወጥተን ለዛ ገዳም ለምናለምን በዚህ ሰዓትም መጥቶ እንዲህ አይነት ችግር ለማውራት ውስጣችን ፍላጎት የለውም ለምን ቤተክርስቲያናችን በብዙ ውጥረትና ፈተና ውስጥ ባለችበት ሀገራችን ኢትዮጵያ እንደሚታየው ህዝቡ በኑሮ ውድነት በጦርነት በዘረኝነት በጥላቻ በብዙ ነገር በተጨነቀበት ሰዓት እኛንም የሚያስጨንቀን የቤተክርስቲያን ጉዳይ ነው እንደገና ደግሞ መንፈሳዊ ስራ የሚሰራው በዝምታ ነው ይሄንን ሰርተናል ይሄን አድርገናል ተብሎ አይነገርምና እንጂ በዚህ በአምስት አመት ሂደት ውስጥ እንኳን አይደለም ወደ አደባባይ ወተን ለምን ይቅርና እዛ ያለውን ህዝብ ያስተባበርን በዚህ በሰሜኑ ጦርነትም በቦረና በድርቁም በተለያየ ሁኔታ ገዳሙ እዚህ ያለውን ነገር ሲረዳ ነው የቆየው የሰራናቸውን ነገሮች ደግሞ ይሄን ረድተናል ይላልም ወደ ሚዲያም አንወጣ ግዴታችን ስለሆነና በዚህ ወቅት ህዝብ እየተጨነቀ የኑሮ ውድነት ጦርነት ባለበት ወቅት ይሄንን ይዘን የመጣ ነው ካቀማችን በላይ ስለሆነና ያ ገዳም እንዳይዘጋ ቢያንስ እንኳን ለምን ወተው ለህዝብ አልተናገሩም እስኪዘጋ ድረስ ለምን ዝም ይላሉ እንዳንባል ነው ወደ ሚዲያ ወጣ ነውና ይሄንንም እንዲረዱን ሰዎች እንፈልጋለን ሌላው ደግሞ ቤተክርስቲያን በብዙ ወጀብና ፈተና ውስጥ ነው አልፋ ከኛ ዘመን የደረሰችው አልጋ ባልጋ በሆነ መንገድ ውስጥ በተመቻቸ ሁኔታ ውስጥ ተጉዛ አይደለም ከኛ ዘመን የደረሰችውና ከሀገርም ላይ ከወገንም ላይ ፈተና ይኖራል ቤተክርስቲያንም በፈተና ውስጥ ነውና እየሰፋች የምትሄደው ምንም የሚያስጨንቅ የመከራ ዘመን ውስጥ ቢሆንም ያ ደግሞ ለብዙ ኢትዮጵያውያን መጽናኛ ቦታ ስለሆነ እንዳይዘጋ ወተን እንናገራለን ካለመናገር ስለሚቀር ይሄንን የሚሰሙ አቅሙ ያላቸው ይረዱናል አቅሙ የሌላቸው ደግሞ በጸሎት ያስቡናል በዚሁም አጋጣሚ ለምትመለከቱ ሰዎች የምትችሉ ሰዎች በምን እናግዝ ብላችሁ በመላው ዓለም ያላችሁ ጠይቁ አገኙ ትባረኩበታላችሁ ስራው የእግዚአብሔር ስራ ነው የግለሰብ ስራ አይደለም ማድረግ የማትችሉ ሰዎች ደግሞ በጸሎት አግዙ በጸሎትም በዛም ማገዝ የማትፈልጉ ደግሞ ቢቻል ክፉ አትናገሩ ለማለት ፈልጋለሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካላት የቴሌቪዥን ስርጭት ሰዓት ወስዳችሁ ቤተክርስቲያኑንም ለማገዝ ቻናሉንም ጣቢያውንም ሳተላይቱንም ለማገዝ በጣም ከፍተኛ ብር እየከፈላችሁ የወንጌል ስርጭት ትምርተ ወንጌል በገጠሯ ቤተክርስቲያን አሁንኛ በዩቲዩብ እናስተላልፋለን ብዙ በርካታ ዩቲዩበር ኦርቶዶክሳዊ የሆኑ አሉ ግን ሰዎች አክሰሱ ያላቸው ሞባይላቸው ላይ ቴሌቪዥን ሊከፍቱ ይችላሉ የገጠሯ ቤተክርስቲያን ግን ቃለ እግዚአብሔር እንዲዳረስ የቤተክርስቲያን አፍ የቤተክርስቲያን አንደበት ታች ገጠር ውስጥ ቀበሌ ውስጥ ያለው ቴሌቪዥን ግን ማየት የሚችል እንዲዳረስ ብላችሁ ያን ያህል ለቤተክርስቲያን ስታገለግሉ ይሄ በገዳሙ ማለት ነው አዎ ገስታችሁ ያየር ሰዓት ገስታችሁ ይሄን ነው ከመላው ዓለም ህዝቡ ምን ያህል እንዴት አገር ውስጥ ነው ወይስ ይሄ በእውነት እንደው የአሜሪካ ምድር ነው ይያል ነበርና አሁን ምን አይነት ከባድ ነገር ነው ምንድነው ያሁን ያስፈልገው የአሜሪካ መንግስት እናንተ ላይ አሁን ያወጣው ነገር ምንድነው አዎ
ተሟሉ የተባልነው ሶስት መሰረታዊ ነገር ነው። አንደኛ እንደምታዩ ለይሄ ረጅሙ መንገድ ይሄ አሁን ራሱ እዚህ ስክሪኑ ላይ የሚታየው ይሄ መንገድ እንዳለ ፕሮፖርቲ የምታዩ አረንጓዴ ለበሰው ሁሉ የገዳሙ መሬት ነው። ዋናው ከዚህ ከመታየው ጫካ ቀጥሎ እነዛ ቤቶቹ ባሉበት ውስጥ ነው የዋናው ሃይዌው ያለው። ከሃይዌው ወደ ገዳሙ ውስጥ የሚገባው በገዳሙ ይዞታ ላይ እንደዚያው መኪ አሁን እዚያው መኪናዎቹ የሚታየው እስከ እንደዳገቱ ድረስ የገዳሙ ይዞታ ነው። እነዚህ የገዳሙ ፕሮፖርቲ ማለት ነው። ይሄ ጥቅጥቅ ያለው ጫካው አው ጫካው ሁሉ ደን ሁሉ እንትን ነው። ወደ 105 ኤከር ነው 105 ስቴዲየም ማለት ነው። እና ይሄንን መንገድ መስራት አለባችሁ። ለምንድን ነው መንገዱን ስሩ ያሉት? ለህዝብ ደህንነት ነው። የሚመጣው ሰው በአስር ሺህ የሚቆጠር ሰው ነው ለበዓል እዛ ቦታ የሚመጣው። እና ሰው አደጋ ቢደርስበት አምቡላንስ ሮጦ መግባት አይችልም። እሳት አደጋ ሮጦ መግባት አይችልም። የፖሊስ መኪና ሮጦ መግባት አይችልም። ፐብሊክ ሰዎች የሚሰበሰቡበት ቦታ አሜሪካ ቅድሚያ የሚሰጠው ለአንድ ሰው የህይወት ደህንነት ነው። ስለዚህ ልብ ድካም ቢኖር፣ ደም ግፊት ቢኖር፣ የሆነ አደጋ ቢደርስበት ቶሎ አንስቶ ሆስፒታል ለመውሰድ ሁለት መኪና መተላለፍ፣ እሳት አደጋ ማለፍ አለበት። ሰው ታመመ ተብሎ 911 ሲደወል ሶስት ነገር ነው የሚመጣው። ምንጊዜም አደጋ ደርሷል ወይስ ታሟል ተብሎ ሲደወል እሳት አደጋ ይመጣል። እሳት ባይኖር ፖሊስ ይመጣል፣ ወንጀል ሊኖር ስለሚችል። እንደገና ደግሞ አምቡላንስ ይመጣል ታማሚውን ቶሎ ወደ ሆስፒታል ለማድረስ። እነዚህ የሚያልፉበት መንገድ ያስፈልጋል። አሁን ይሄ አንድ መንገድ ነው። ከላይ ሌላ መኪና ቢመጣ ዳር ላይ ጥግ ይዞ ቆሞ ነው የሚያሳልፈው። እና ይሄ ማሟላት አለባችሁ። ይሄን ካላሟላችሁ ይሄን ያህል ህዝብ እዚህ ቦታ ተገኝቶ አገልግሎት መስጠት አትችሉም ነው። እንደገና ተመልከት፣ መኪናዎቹ የሚቆሙት ፓርኪንግ ላይ ነው። ይሄን ሁሉ መኪና ተመልከት፣ የምናቆመው ሳር ላይ ነው። በአሜሪካ ህግ ደግሞ ሳር ላይ መቆም አትችልም። የራሱ ፓርኪንግ መኖር አለበት። ሌላው ትልቁ ነገር ቤተክርስቲያን አገልግሎት የምንሰጠው አሁን የትልቁ እንደ አዳራሽ ሰርተን ያቆምነውን ተመልከት። እሱ ኢንሱሌሽን ድራይወል የሚባል ድምፅ ፕሮቴክት የሚያደርግ የለውም። ስፒከር ሲከፈት ከበሮ ሲመታ ድምፁ ሩቅ ቦታ ሄዶ ይረበሻል። ተረበሽን ብሎ የሚከሰን ሰው ይኖራል። እንደገና ደግሞ በሙቀት ጊዜ ማቀዝቀዣ የለውም፣ በቅዝቃዜ ጊዜ ማሞቂያ የለውም። እነዚህ መሰረታዊ ነገሮች ካልተሟሉ እንደዚህ አይነት በዓል ማክበር ሰርቪስ መስጠት አትችሉም። አሁን የመንፈስ ቅዱስ ቤተክርስቲያን ለብቻ ነው፣ የቅድስት አርሴማ ደግሞ ቤተክርስቲያን ለብቻ ነው። የቅድስት አርሴማ ገዳም በጣም ትንሽ ነው፣ ጥቂት ሰው ነው የሚይዘው። እሱ መሰረታዊ ነገሮች የተሟሉለት ስላሉ በሙቀት ጊዜና በቅዝቃዜ ጊዜ እዛ ውስጥ ነው ሰው አስገብተን፣ ያ ደግሞ ተጣቦ ተፋፍኖ ህዝቡ ስለሚበዛ ስለማይችል ይህን አሟሉ፣ ካላሟላችሁ እንዘጋዋለን ነው። እና እኛ ደግሞ እንዳይዘጋ እግዚአብሔር የተደበቀ ሰራዊት አለው። ብዙ ችግር ውስጥ ያሉ ሰዎች ቢኖሩም ደግሞ በገንዘቤ ምን ሰርቼ ልጽደቅ ደግሞ ብለው የሚያስቡ ሰዎች ስላሉ ቢያንስ እግዚአብሔር በዚህ በኩል ወደ እነሱ ሄዶ ይህንን ገዳም እርዱ ብሎ መልእክት ሊያደርስላቸው ይችላል። እና ለዛ ነው ወደ ሚዲያ ያወጣ ነው፣ እንዳይዘጋ። እኛ የምንችለውን ሰርተናል። ከአቅማችን በላይ የሆነውን ወደ ህዝብ ይዘን መተናል። ወደ ህዝብ ይዘን ሳንመጣ እኮ አምስት ዓመት አገልግሎት እየሰጠን ከአምስት ዓመት በኋላ አገራችን እንዲህ አይነት ችግር ውስጥ ህዝብ በብዙ ችግር ውስጥ ባለበት ሰዓት ወደ ሚዲያ የሚመጣበት ሰዓት አይደለም። ከአቅም በላይ ስለተቸገርን ነው የመጣ ነው። ይሄ አሁን ወደ እንትን ብላችሁት ካልኩሌት አድርጋችሁት ወደ ገንዘብ ሲቀየር ምን ያህል አካባቢ ይደርሳል ብላችሁ? የገዳሙ የግንባታ ፕሮሰስ 90% ፕሮሰሱ እያለቀ ፋይናል አፕሩቫል የሳይት ፕላን አፕሩቫል ለማግኘት የመጨረሻ ሂደት ላይ ነን ያለ ነው። እና ሶስት ፌዝ አለው ስራው። የመጀመሪያ ፌዝ መጀመሪያ ላይ የሚሰሩ ስራዎች አሉ፣ ሁለተኛ ላይ የሚሰሩ ስራዎች አሉ፣ ሶስተኛ ላይ የሚሰሩ ስራዎች አሉ። አሁን የመጀመሪያውን ስራ ለመስራት ገዳሙ እንዳይዘጋ አሟሉ ከተባልናቸው አንገብጋቢ የሆኑ ነገሮችን ለመስራት ከ1,500,000 እስከ 2,000,000 ብር ነው ግምት ያስገመት ነው ዶላር። ያ ደግሞ በነፃ የሚያገለግሉት ሳይታሰብ፣ የእነሱ ቢታሰብ የኢንጂነሮቹ ሙያ ቢታሰብ ከ3,000,000 ዶላር በላይ ነው የሚያስፈልገን። አሁን ግን እስከ 2,000,000 ዶላር ያስፈልገናል። ይህንን ብናገኝ አንገብጋቢ የሆኑትን ዋናዎቹን ነገሮች ብናሟላ እና አገልግሎቱን በነፃነት መስጠት ብንጀምር አደባባይ ሳንወጣ እዛው መጥቶ በሚጠመቀው እዛው በሚፈወሰው ገቢረ ተአምራቱን በሚያገኘው ሰው ብቻ የቀሩትን ነገሮች ማሟላት እንችላለን ብለን ነው የምናስበው። እና አሁን አንገብጋቢው እስከ 2,000,000 ዶላር ግዴታ ያገዳም አሁን ያስፈልገዋል እንዳይዘጋ ለማድረግ። አባቶቻችን አንድ የሚሉን ነገር አለ። ይኸውም ሃይማኖት እንደ አባቶቻችን፣ ጥበብን እንደ ዘመናችን እንዲሉ የቅድስት አርሴማ ገዳም ዘመኑን በዋጀ መልኩ መንፈሳዊ አገልግሎቶችን ይሰጣል። ገዳሙ የራሱ ዌብሳይት ያለው ሲሆን በማህበራዊ ድረገጽ ላይ በመፈለግ ወይም ጎግል በማድረግ ሙሉ የገዳሙ አድራሻ፣ ስልክ ቁጥር እንዲሁም በዌብሳይት ገጹ ውስጥ በመግባት የገዳሙን ሙሉ መረጃ በቀላሉ ማግኘት ይቻላል። ይህ ብቻም አይደል፣ በገዳሙ ውስጥ የሚሰጡ ማንኛውም አይነት መንፈሳዊ አገልግሎቶች ለምሳሌ ሱባኤ መግባት የሚፈልጉ፣ ጸበል መጸበል ለሚፈልጉ፣ የቁርባን አገልግሎት፣ የጋብቻ ስነ ስርዓት መፈጸም ለሚፈልጉ በገዳሙ የዌብሳይት ገጽ በመመዝገብ መረጃ በማግኘት ወረፋ በማስያዝ እንዲሁም ሌሎች ተያያዥ አገልግሎቶችን በቀላሉ ማግኘት ይችላሉ። ከዚህ ጋር ተያይዞም ከተለያዩ ቦታዎች የሚመጡ ምዕመናን
በየትኛው ቀንና ሰዓት እንደሚመጡ ቀድሞ በዌብሳይት ገጽ ላይ በሰጡት መረጃ መሰረት የገዳሙን ህግና ስርዓት ገለጻ የሚያደርግ የሚያሳይ እንግዳ ተቀባይ ገዳሙ አዘጋጅቶ የሚጠብቃቸው ይሆናል። ታዲያ ይህ ገዳም ሃይማኖትን እንዳባቶቻችን ለትውልዱ የመገበ ያውም በሀገር አሜሪካ ጥበብን እንደ ዘመኑ በመጠቀም አገልግሎቱን ለማፋጠን ይጠቀምበታል። በገዳም ውስጥ የሚሰጠው አገልግሎት ደግሞ ምንድነው? ሁልጊዜ በየቀኑ ከአንድ እስከ ሰባት ጸሎት አለ። ከአንድ እስከ ሰባት ሁልጊዜ ሰባተ ነጉ ሁሉ ነገር ይደርሳል ማለት ነው። ወር በገባ ከአንድ እስከ ሰባት ማህረና አቡን ምኑን ራሱን እየቻለ ወትቤተ ብሎ በወር ከአንድ እስከ ሰባት ይሄ አይቀርም። በየቀኑ ደግሞ ኪዳን አለ። ያው ታምራቱ ገድላቱ ተነበው መልካ ሰሎሞን ተደርሶ የኪዳን ጸሎት አመት ከአመት ቦታው ላይ አይታጎልም ማለት ነው። እንደገና ደግሞ ማታ የሰርክ ጸሎት ከአምስት ሰዓት ጀምሮ ምህላል በየቀኑ አመት ከአመት ይሄም አይታጎልም። ያው በህማማት ብቻ ያለው የህማማት ስርዓት ብቻ ነው እንጂ የሚደረገው ያው የቤተክርስቲያን ስርዓት ስለሆነ ከዛ ውጪ አመት ከአመት የጧት ኪዳን የማታ የሰርክ ጸሎት አለ። ከዛ ቀጥሎ ደግሞ በዓላትን አስተካከን ቅዳሴዎች ይኖራሉ። በወር ውስጥ አበይት በዓላት ካሉ ንግስ ያለባቸው ደብሩ ላይም ባይኖር ለምሳሌ በመስከረም ውስጥ ክብረ በዓላት ካሉ የክብረ በዓላቱ ቀን ላይ ቅዳሴ አለ ማለት ነው። እዛው ሱባ ያሉ ሰዎች አስቀድሰው ስጋው ደግሞ እዛው ይቀበላሉ። በሰንበት ቅዳሴ አለ፣ በቅድስት አርሴማ ቀን ቅዳሴ አለ። ያው እንደ የተሟላ አገልግሎት ነው። ከዛ ቀጥሎ ደግሞ የቄደር ጥምቀት የሚጠመቁ አሉ። ያው በቤተክርስቲያን ቀኖና ቄደር የሚጠመቁ ሰዎች ይኖራሉ። ቄደር መጠመቅ ፈልጋለሁ ብሎ ይመጣሉ። ቄደር ደግሞ ሮብና አርብ ራሱን እየቻለ የቄደር ስርዓት ጸሎት አለው። ልክ እንደ ክርስትና ስርዓት ከመዝሙረ ዳዊት እየተነበበ ስርዓቱ ደርሶላቸው የቄደር ጥምቀት የሚጠመቁ ሰዎች አሉ። እንደገና ደዌ የጸናባቸው ሰዎች የቀንዲል ጸሎት እንዲደረግላቸው ለሰባት ቀን ደግሞ የቀንዲል ስርዓት ተዘጋጅቶ የቀንዲል ጸሎት ይደረግላቸዋል። ከዛ ሲቀጥል ደግሞ የምክር አገልግሎት አለ። የሚመጡ ሰዎች ወይ በጭንቀት የተያዙ ናቸው፣ ወይ በሱስ የተያዙ ናቸው፣ ወይ ትሞታላችሁ ተብለው ቀን ተቆርጦላቸው የሚመጡ በእንባ ልጄን ትዳሬን በትኜ ልሞት ነው ብለው ተስፋ የሚቆርጡ ሰዎች አሉ እና ቢኖሩም ቢሞቱም ለክርስቶስ መሆኑን ነግረው ምክር አገልግሎት ይሰጣሉ እና እንደውም በዚሁ አጋጣሚ በገዳሙ ላይ አገልግሎት የሚሰጡ ካህናት ከሚመጣው የህዝብ ብዛት አንጻር ያሉት ካህናት ደግሞ የቁጥር ውስንነት ስላለ በሰንበት ከሰዓት 2 ሰዓት 3 ሰዓት ያው 8 ሰዓት 9 ሰዓት ነው በሰንበት የምክር አገልግሎቱን አንደኛው አናግረው ሲጨርሱ ሌላኛው ይተካል፣ ሌላኛውን አናግረው ሲጨርሱ ሌላኛው ይተካል እና በሰንበት ቀድሰው ምግብ ሳይቀምሱ ሰንበትን ሽረው የሚውሉበት ጊዜ አለ። እንደውም አሁን ጋውጥታል ከህዝቡ ብዛት ከሚመጣው ያው አንድ ካህን ብቻ አይደለም ያሉት ካህናት በየቦታው ሆነን ማለት ሁሉም ፉል ታይመሮች ናቸው ማለት ሌላ ስራ አርሴማ ገዳም ላይ የሚያገለግል አገልጋይ ካህኑ መርጌታው ምኑም የሙሉ ሰዓት አገልጋይ ነው፣ ወጥቶ ሌላ ስራ አይሰራም። አሁን አንዳንድ አጥቢያ ላይ አቅሙ ያላቸው እየቻሉ ካህናት አገልግለው ወጥተው ታክሲ የሚሰሩበት ሁኔታ አለ። ይሄም መቆም አለበት። ለምን? ያለው ምእመን ካህን ያስፈልገዋል፣ መካሪ ያስፈልገዋል፣ ንስሐ የሚሰጥ ያስፈልገዋል እና ያንን እኔ ማገልግልበት ቤተክርስቲያን ላይ የነበሩ ክፍተቶች አይ ስለነበረ እዛ አርሴማ ገዳም ላይ የተመደቡ ካህናት በአጠቃላይ የሙሉ ሰዓት አገልጋዮች ናቸው። ሙሉ ጊዜያቸውን ለአገልግሎት ሰጥተው ነው የሚያገለግሉት። አስተዳደር ብቃት ማለት ይሄ ነው። አዎ፣ እና ሙሉ ጊዜ ተሰጥቶ ነው የአገልግሎት እየሰጡ ያሉት። ገዳሙም ደግሞ አቅም በፈቀደ ወጥተው ሊያገኙ የሚችሉትን ነገር እዛው ገዳም ውስጥ እንዲያገኙ አድርጎ አገልግሎት እየተሰጠ ነው። ምክር አገልግሎት አለ፣ ቀንዲል አለ፣ ቄደር አለ፣ ክርስትና አለ፣ ፍታት አለ፣ ሙሉ ቤተክርስቲያን ውስጥ የሚሰጥ አገልግሎት አለ። በአመት ደግሞ ሁለት ትልቅ ክብረ በዓሎች አሉን፣ ጵራቅሊጦስንና አሁን ሶስት አድርገናል። የጵራቅሊጦስ በዓል በጣም በደማቅ ሁኔታ አሁን ብትመለከተው ይሄ ህዝብ በበዓል ቀን የሚመጣ ነው። እንደገና የቅድስት አርሴማ የሰማዕትነቷን መታሰቢያ መስከረም 29 ቀን ያንን እናከብራለን። በአመት ደግሞ ሐምሌ 8ን የአቡነ ኪሮስን የረፍት መታሰቢያ በዓል አቡነ ኪሮስም ታውቋል። እና በውጭ ዓለም የመንፈስ ቅዱስም የአባ ኪሮስም ከሀገር ቤት ውጭ ሌላ ዓለም ላይ የለም። አሁን ገዳማቱ የምናቋቁመው ተወልደው የሚያድጉ ልጆች ድራግ ውስጥ እየገቡ የተለያየ መጠጥ ውስጥ እየገቡ መጥፎ ነገር ውስጥ እየገቡ እነሱን ደግሞ ነጥቆ ለማውጣት ነው እንዲህ አይነት ቦታዎች እየተዘጋጁ ያሉትና እግረ መንገዴን ይህንን ጠቁሜ ለማለፍ ነው። የቦታውን መነሻው አሁን ያለበት እየሰጠ ያለውን ጥቅም እየሰጠ ያለውን አገልግሎት አይደለም ለኢትዮጵያውያን፣ ለዛው ለራሱ ለሀገሩ ዜጋ ነኝ ለሚለው ለነጮቹም ይሄ በረከት ይደርሳቸዋል። ለብዙዎች ይሆናል። የአንድ ሰው ጉዳት ለሌላው እንደሚተርፍ ሁሉ የአንድ ጻድቅ ደግሞ በረከት ለብዙ ሰው ይተርፋል። እና አሁን እንዴት ነው ለማዳን ይህን ጥያቄ ለመመለስ ቶሎ ያለውን ነገር እየሰፋ እንዲሄድ የመጣውን የተጠየቀውን ጥያቄ በአሜሪካ መንግስት ለመመለስ ምንድን ነው አሁን ያዘጋጃችሁት ፕሮጀክት ምንድን ነው?
ፕሮጀክታችን እንግዲህ መጀመሪያ ህዝቡ ችግሩን እንዲረዳልን ነው በመላው ዓለም ያለ በተለይ በአሜሪካ በካናዳ በአውስትራሊያና በአውሮፓ ያሉ እዛ ቦታ መጥተው የሚገለገሉ ማይገለገሉ ኦርቶዶክሳውያን ችግሩን እንዲረዱልን አምስት አመት ሙሉ ምንም ለምና ሳንለምን እጅግ በርካታ ስራዎችን መንፈስ ቅዱስ አግዞን ሰርተን በአምስተኛ አመት ላይ ደግሞ እንዲህ አይነት አደጋ ሲመጣ የግዴታ ወደ ኦርቶዶክሳዊ ነው ይዘንም ነው ምናልባት በዛ ቦታ ላይ ገንዘባቸውን ሰጥተው ገዳሙን እዚህ ያደረሱ በቁጥር ጥቂት ሰዎች ሊሆኑ ይችላሉ በረከቱን ደግሞ ብዙዎች እንዲካፈሉ እግዚአብሔር ፈልጎ ሊሆን ይችላል አንድ መንፈሳዊ ተቋም አንድ መንፈሳዊ ስራ ሲሰራ የበረከቱ ተካፋዮች ደግሞ ብዙዎች እንዲሆኑ እግዚአብሔር ፈልጎም ሊሆን ስለሚችል መጀመሪያ ችግሩን ለህዝብ ማሳወቅ ነው ባለፈው ቋንቋ አይነሽ ሚዲያን በተገኘበት ብፁዓን ሊቃነ ጳጳሳት መምራን በተገኙበት ከ46 በላይ የሚዲያ አካላት ተገኝተው ያው ተመዝግበው ጥሪ ተደርጎላቸው ማን ቀረ ማን መጣ የሚለውን በዳታ ስለመዘገበ እና 46 የሚዲያ አካላት በተገኙበት የገዳሙ ችግር ወደ ሰው ደርሷል ግን አሁንኛ ምንድነው የገቢ ማሰባሰቢያ ለማድረግ የፈለግንባቸው መንገዶች አሉ። የመጀመሪያው አሁን ሀገራችን ኢትዮጵያም ካለችበት ህዝቡም ካለበት ጭንቀት የተነሳ አጽናኑ ህዝቤን አጽናኑ ነውና በአዲስ አበባ ውስጥ ትልልቅ ጉባኤዎችን በማድረግ ሞር ችግሩ በመላው ዓለም ጎልቶ እንዲታይ የትኛው የገዳሙ ችግር ቀጥሎ ደግሞ የገዳሙን ችግር ለማሳወቅ ደግሞ ስንሄድ እዚህ ኢትዮጵያ ውስጥ ያለውን ህዝብ ደግሞ በወንጌል ማጽናናት ያስፈልጋልና ቤተክርስቲያኗም ተመንባቸውን መምህራን ዘማሪያንን በመጋበዝ ትልልቅ አድባራት ላይ ጉባኤ በመስራት እዚህ በኑሮ ውድነት በጦርነት በመለያየት ተጨንቆ ያለውን ህዝብ የሚያጽናና የሚያረጋጋ ይሄ መከራ ቀን ያልፋል ነገ አዲስ ቀን ይመጣል ብሎ ህዝቡ በተስፋ እግዚአብሔርን እንዲጠብቅ ለማድረግ የወንጌል ጉባኤዎችን እናዘጋጃለን። የጉባኤው ዓላማ አንደኛ ህዝቡ እዚህ እንዲማር ነው። ሁለተኛ ደግሞ በዛ ጉባኤ ላይ ደግሞ በመላው ዓለም ያሉ በቋንቋ አይነሽ ሚዲያም ሌሎችም እናነጋግራቸው ሚዲያዎች ይኖራሉ። ላይቭ ደግሞ በውጭ ዓለም ያለው ወንጌሉን እየተማረ በዛ ትምህርት ውስጥ ደግሞ ገዳሙ እንዲህ አይነት ችግር አለበት ገዳሙን መርዳት የምትፈልጉ ሰዎች የኢትዮጵያ አካውንቱ ይሄ ነው በአሜሪካን ሀገር ደግሞ ያለው አካውንቱ ይሄ ነው ዜሉ ይሄ ነው በዚህ መንገዶች መርዳት ትችላላችሁ ብለን ወደ ህዝቡ እነዚህን መልእክቶች ማድረስ እንዲሁም ደግሞ በዚሁ በቋንቋ አይነሽ ሚዲያ ገዳሙ ላይ መጥተው አገልግሎት የተገለገሉ በካናዳም በአሜሪካም ያሉ በአውሮፓም ያሉ ሰዎች ደግሞ ላይቭ እየገቡ ስልክ እየደወሉ ስለ ገዳሙ መስክርነት የዳኑ ሰዎች በዛ ገዳም ተጠቅሄጄ ሶባይ ገብቼ ተጠምቄ ድኛለሁ ብለው መዳናቸውን መመስከር አለባቸው። ተናገሩ ድንቅ ስራውን መስክሩ መጥተው የተጽናኑ ያረፉ ብዙ ችግሮች ይዘው መጥተው ተዳራተው መጥተው ለምነው ተዳርሰው ወረቀት አጥተው መጥተው ወረቀት የተሳካላቸው ትምህርት ሊጀምሩ መጥተው ተጸልለው ብዙ ሰዎች አሉ። እነዛ ሰዎች ላይቭ እየገቡ ላይቭ እናዘጋጃለን እዚሁ አዲስ አበባ ላይ ከአንተ ጋር በመመካከር በዛ ላይ መላከማዊና የተወሰኑ ሰዎችን አስቀምጠን በመራፈ ቅዱሳን ቅድስት አርሴማ ገዳም ራዚዮን መንፈስ ቅዱስ ቤተክርስቲያን የተደረገላችሁ ወረፊስ ምን እናድርግ የሚል የመወያያ ብቻ መምህራኑን ዘማሪያኑን በተገኙበት በላይፍ አገልግሎትም ደግሞ ከዛ ከአሜሪካ ያሉ ሰዎች ስለ ገዳሙ መስክርነት እየሰጡ መርዳት የሚፈልጉ ሰዎች ደግሞ የሚረዱበት የኢትዮጵያውንም የአሜሪካውንም የመርጃ መንገዶች አውጥተን በዛ መልኩ እንደገና ደግሞ አገር እግዚአብሔር ሀገራችንን ሰላም ያድርግልን በትልልቅ ከተሞች ላይ አዋሳ ላይ አርባ ምንጭ ላይ ሻሸመኔ ላይ ባህር ዳር ላይ ጎንደር ላይ መቀሌ ላይ እግዚአብሔር ቢረዳን ትልልቁ ጉባኤዎችን ለጉባኤው የሚያስፈልገውን ወጪኛ እየሸፈንን ስፖንሰሮች እየፈለግን እያሸፈን ህዝቡ ጋር ወንጌል እንደርሳለን መምራኑና ዘማሪያኑን ይዘን እናጽናናለን። ያ ትምርት ደግሞ ላይቭ በመላው ዓለም ላለው ይተላለፋል። ቀጥሎ ደግሞ በዛ ላይ ገቢ ማሰባሰቢያ ያደረግን ሰዎች እንዲረዱን እነዚህ ነገሮች አስበናል። ይሄ በኢትዮጵያ ውስጥ ሆነን የምንሰራው ስራ ነው። በአሜሪካ ላይም በዋሽንግተን ዲሲ እና አካባቢው ላይ ትልቅ መርሃ ግብር አዘጋጅተን በመላው ዓለም ያለ ሰው በላይቭ የሚሳተፍበት ኢትዮጵያውያን ተሰብስበው ደግሞ ወንጌል የሚማሩበትና ልዩ መርሃ ግብር ያሰብን ነው። በዛ መርሃ ግብር ላይ ከዚህም ከኢትዮጵያ መምራኑን ዘማሪያኑን ብፁዓን አባቶችን ጋብዘን በመውሰድ ትልቅ ፕሮግራም ሰርተን በዛ ፕሮግራም እነዚህን ነገሮች አሟልተን ቢያንስ መንገዱና ፓርኪንጉን ሰርተን ገዳሙ እንዳይዘጋ ለማድረግ ጥረት እያደረግን ነው ያለነው። ያሰብና ቀደናን በሂደቶችንም እየሄድን ነው ያለነውና እነዚህ ያሰብናቸው ነገሮች ተሳክተውልን ምእመናን ደግሞ እኛ ማናቃቸው እግዚአብሔር የሚያቃቸው መንፈስ ቅዱስ ለዚህ ለዘላለማዊ ሥራ የጠራቸው የቅድስት አርሴማ ወዳጆች ሆኑ የአባ ኪሮስ ወዳጆች ሆኑ የመንፈስ ቅዱስ ወዳጆች ሆኑ ደግሞ አቅማቸው በፈቀደው ቢረዱን ባጭር ጊዜ ይህንን ነገር ማሟላት እንችላለን። በዚያው አጋጣሚ በቲክቶክም ይሁን በዩቲዩብም ይሁን ብዙ ተከታይ ያላቸው ሰዎች ደግሞ ድምጽ እንዲሆኑን ይሄን ነገር እንዲያግዙን አደራላለሁኝ። ትልልቅ ጉባኤዎችን ሰራለን ብለናል በየከተሞቹ በየአድባራቱና እነዚህን ጉባኤዎች በመናዘጋጅበት ጊዜ ፖስተሮችን አሳትማለን
አገልግሎቶችን እንጋብዛለን። ለሚጋብዙት አገልግሎቶች ደግሞ ትራንስፖርት ትኬት መቆረጥ የተለያዩ ወጪዎች ስለሚሸፈኑ እነዛን ደግሞ ራሱ ገዳሙ ሸፍኖ ነው አገልግሎቶቹ ሄደው በየገጠሩ ያለውን ህዝብ እንዲያጽናኑ። ቀጥሎ ደግሞ ያ በየክፍለ ሀገሩ የሚሰበከው ወንጌል በመላው ዓለም ላላችሁት ደግሞ በላይቭ የሚተላለፍበት በዩቲዩብ የሚተላለፍበት ባለን ቴሌቪዥን የሚተላለፍበትን ሁኔታዎች እናመቻቻለን። ለዛ አገልግሎት ይጠቅማል። በኢትዮጵያ ባለው በአካውንት የምትረዱ አረብ ሀገርም ከተለያየ ቦታ መርዳት የምትፈልጉ ሰዎች በዚህ እንድትረዱ። በቀጥታ ደግሞ አሜሪካን ሀገር አካውንት አለን። አካውንታችን ይኸው እዚህ ላይ ተዘርዝሮ ተቀምጧል። በተለይ ደግሞ በቀላሉ በዜል ለመላክ አሁን በክሬዲት ካርድ በተለያየ መርዳት ትችላላችሁ። አክሰሱ ላይ ገብታችሁ ግን በዜል ደግሞ ስታደርጉ ምንም የሚቆረጥ ነገር የለም። አሁን በክሬዲት ካርድ በሚከፈልበት ጊዜ የአገልግሎት ቻርጅ አለ። እናንተ ግን በምትችሉት መንገድ ያው በዜልም የገዳሙ ሁለት አካውንቶች አሉ፣ በእነዛም መርዳት ትችላላችሁ። እንደገና ደግሞ የገዳሙ ዌብሳይት ላይ ገብታችሁ በቀጥታ በዌብሳይቱም መርዳት ትችላላችሁ። እዚህ ላይ ያሉት አክሰሶች በአጠቃላይ ከግለሰብ ንክኪ የጸዱ በገዳሙ ኦፊሻል የሚታወቁ አካውንቶች ናቸው። በዚህ እንድትረዱን በእግዚአብሔር መንፈስ ቅዱስ በሰማዕቷ በቅድስት አርሴማ እና በአባ ኪሮስ ቃል ኪዳን እንማጸናለን ማለት ነው። እንግዲህ ይህንን ይመስላል መላከማዊ ዛሬ የመጡበት አንገብጋቢ ጉዳይ፣ እዛ ያለውን ነገር እዚህ እንኳ ሁነው በጣም በርካታ ህዝብ በዚህ በሱባኤ ሰዓት ብዙ ሰዎች ብዙ ምዕመናን ከዛው ከሰሜን አሜሪካም ከሌሎቹም አገሮች አህጉራት የመጡ አሉና ይሄ እንዳይቋረጥ ነው የተከፈተው፣ እንዳይዘጋ የተጀመረው እንዳይቋረጥ። ብቻቸውን ተቀምጠው እዛ ምንም ማድረግ ስለማይችሉ ቢያንስ ማሰማት አለብን። ብንችል በገንዘብ ካልቻል በጸሎት በሀሳብ በምክር በሙያ በጣም በርካታ አይቻለሁ። በርካታ የሙያ አጋሮች መሐንዲሶች፣ ወንዶች ሴቶች፣ በጣም ደስ የሚል እና ቤተ ክርስቲያን እንዲህ በዓለም ስትሰፋልን ኩራቱ ለእኛው ነው። እግዚአብሔር የተመሰገነ ይሁን። በቅርቡ እንግዲህ እያሳወቅን ከስር ከስሩ እናሳወቃለን። በመራፈ ቅዱሳን በዚሁ ገዳም አማካኝነት የሚሰሩ ጉባኤያት በትልልቅ ከተሞች በታቀዱት መሰረት ቀድመን እንናገራለን። በሌሎቹም በቋንቋ የነሽ ሚዲያ እና በሌሎቹም ኦርቶዶክሳውያን ሚዲያዎች ከኢኦቲሲ ጀምሮ ማህበረ ቅዱሳንም እንደዚሁም ደግሞ በግል ባሉት ኢቲአርት፣ ንቁ የመሳሰሉ በጣም በርካታ ማህበር የመሳሰሉ ሚዲያዎች አሉ። በእነሱ እናስተላልፋለን። ቀሪ ያሉትን ነገሮች በሙሉ በዚህ ተከታተሉ። ቤተ ክርስቲያን አንዲት ነች። እዛና እዚህ ስለሆነ ከፍና ዝቅ ማድረግ አንችልም። እዚህም ሆነን መርዳት እንችላለን። ዋናው ነገር ልብ ነው። ደግሞ እዚህ ሁኜ አሜሪካ ልርዳ የሚሉ የዋሃን አነጋገር አለ። ቤተ ክርስቲያን አሁን አሜሪካ አይደለችም። ስለ አሜሪካ እንርሳ፣ ስለ አውሮፓ፣ ስለ አውስትራሊያ ስለሚለው ከተማና ገጠር ስለሆነው አይደለም። ስለ ቤተ ክርስቲያን፣ ስለ አንድ ነፍስ ተናግሯል መላከማዊ። እዚህ አሁን በተዘጋጀው ንግድ ባንክ ብናስገባ የእኛ 50 ብር 100 ብር 200 ብር ሊሄድ አይደለም። እዚህ ባስገባ ነው ግን ንዋያተ ቅድሳት ጧፉ፣ እጣኑ፣ እዚህ ሀገር ውስጥ ያለው ነገሮች በሙሉ ይሄድላቸዋል ለወገኖቻችን። እነሱ እኛን እየረዱናል፣ እኛስ ደግሞ በዚህ ደግሞ መንፈሳዊ ትሩፋት ደግሞ ብንረዳቸው ቤተክርስቲያን አለንልሽ ብንላት እዛ ያሉት እነሱ ጤናማ ሲሆኑ፣ እነሱ ጠንካራ ሲሆኑ፣ እነሱ መንፈሳውያን ሲሆኑ፣ እነሱ ትክክለኛ ሰው ሲሆኑ እዚህ ላለችው ገጠር ቤተክርስቲያን ያው በርካታ አሜሪካውያን፣ አሜሪካ የሚኖሩ ኢትዮጵያውያን፣ አውሮፓ የሚኖሩ ኢትዮጵያውያን፣ አውስትራሊያ የሚኖሩ ኢትዮጵያውያን ለተጎዱት እየደረሱ ለገዳማት እየደረሱ ለአባቶች ላለው ለካህናቱ ቤተክርስቲያን እንዳትዘጋ የሚጥሩት ጤናማ ስለሆኑ መንፈሳዊ ስለሆኑ ጠንካራ ስለሆኑ ነው። ስለዚህ እዛ ያለችን ቤተክርስቲያን ረዳን፣ ገዳማቱን አሰፋን ማለት እነሱ እዚህ ያለውን እንዳያቋርጡ፣ እዚህ ያለ ነው ለእነሱ፣ እዛ ያሉት ለኛ። እግዚአብሔር እንዲህ ስላደረገልን ይህንን በረከት ስላበዛልን ቤተክርስቲያንን ስላሰፋልን ገዳም የሚያክል ነገር ድንቅ በእውነት እነ ማህበረ ስላሴ እነ ዋልድባን የመሳሰለ ነው እንግዲህ ይህንን የምናየው እንጂ በእውነት አሜሪካ ነው ብሎ ለማመን ያዳግታል። እግዚአብሔር ሲፈቅድ ደግሞ እዛ ቦታው ላይ ሂደን እንሳለማለን፣ እናየዋለን፣ እልል እንላለን፣ እናከብራለን። ወገኖቻችንን አብረን እዛው ያሉበትን እናያቸዋለን። እንግዲህ ለሁለተኛ ጊዜ ተገኝተው ይሄንን መልካም ነገር ስላካፈሉን መላከማዊ እግዚአብሔር ይስጥልን። እግዚአብሔር ዛሬም በአገልግሎት አትግቶን በያለንበት ፍሬያችን ስለበዛልን እግዚአብሔር የተመሰገነ ይሁን። በቤቱ ስላኖረን ስላቆየን በአገልግሎታችን ስለረዳን ምን እንከፍለዋለን? መጨረሻችንን ያሳምረው። እግዚአብሔር ይመስገን። መላከማዊ እንግዲህ እንደጀመሩት ይጨርሱልናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አነሳስቶ ያስጀምረን አስጀምሮ ያስፈጽመን የአባቶቻችን አምላክ እግዚአብሔር ከሁላችን ጋር ይሁን። ይህም መልእክት የምትሰሙ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። አሜን።